ኮሚሽኒን መሪብያሌሳ ኢትዮጵያ ለብሲ ኩለመጃተ ሚሽን ሙራኩመ ለማፍ ኩዳፉሪኑ እንደፈሜ ሆጂኪ ሰገሉን ሳኒ አደተማ ኮሚሽኒቺ ኩታሌ ሐዋሳ አደዳ ጌዶቲ ኢመ ኢላልች ሲያሳፊ ያደብያሌሳ ረቲ ገራገሩማ ጅሩ መሪና ከፉራ ሙፍታ ሱራፍ ከሮረቀበቴ ሶቻ አጅራ መጋላ ጅማቲስ ኢመ ሂርማቶ ተከራ አደባሱ እንደንዳ ሙፊ አጀንዳ ወልቲ ቀቡረቲ ቃሞሌን ኢሚቺ ሳላለቱ ገረገራ ወሊን መሪታ ሲሴራ ሂርማቶኒ መሪቻስ ቃሞሌን ሁንዱ መሪቸረቲ ህርማቹ ቀቡ ጀደኒሩ ቶኩማ ድጉማደን ጅራቺ ሱዳ ሰፉዱዳ ስነ ገዳ ገነማት ዲብፍኔ ቁልቁልማደን ወጀነ ገረገለ ቢይህን ጃረምት እሰርክ ሰደፋን ትዱ ፈርካላዱ ኢቶንታነ ካዱምከኛ ራከኤት ኢንቁልቁሌ ፈነ ገዳ ስራቲ ስነ ገዳ ከኝ ጻበነት ዮቁልቁሎም ነችዴም ወዲ ወልቀበነ ዲብለታና ረኮኪ ሰጂው ወከን ረኮኑ ደተከረ ከሳባው ዳፍ ወንዲ ኡፎቲ ተውጁ ቃንደሩ ዲዋይማቱ አቦቲና መንታይማቱ አቦቲን ገዳይማቱ ጃስቢያይማቱ ጉራን ለኩዳፉር በረኩመ ለማፉዳፉር ራ ኤገሌ ሆጂኬ ሰከን ገሌ ኮሚሽኒን መሪብያሌ ሳይቶጵያ ገራገሩማ ኢላልቻፊ ያደኩታሌ ሐዋሳ አደዳ ግዱ ጅሯ ከሂ ከሞፍ መሪፍ ሆጂ ሐለሚጄሱ ቦቆና ሰዲን ሆጂሌ አደዳ ራወቻ ጅራ ሂርማቶኒ መሪቻስ ዮ ወሊገልቴ እንጅራቴ ቢይኬኝ ቀበኝ ጋሃቴ ኢፊ ሁንዳፍ ገሁ ቀብዲ ጀደኒሩ ገሪቴኝ በርጭማ ጉባት ዶተኩቴኝ ወሊገለውጅን ዲሞክራሲ ዱጋው ዳባን ስነገዳው ዳምኒ ቢይ ከኛን ጉዳቲ እዶ ጉዳ ቀም ቢይ ከኛ ምሶምቱዳ ጂቱዳ ወንትዳ ምንቱ እንጂሩ ቅለስ ሽጋሪ ቢዮ ሽጋሪ መድ ቡርቃ ቢሻምባ ኩንዳ ቀብት ሃተው ማለ ስለተኩማ ዳምነ ስለነገኛ ዳምነ ብረኮን ኩን ሁንቱ ረገ ኩን ያዱም በይሳ ነገኛ እና ጀን ቁልቁልማ ዳን ገዲ ተኛ አከትፍን እሰመርመ አቺ ደሙስ እሰስከ ሰጅሩስ አከምት ቁልቁል ለስና ወርትፍነ ከንጀኑ ኮሚሽኒን ኩን ገሪታ ኤሁበቴ ተኩማ ዳምነው ጃር ቢይከኛ በካ አዱኛ ጉዶ ረዋን ትንገኘ ፍንጅሩ ኮሚሽኒን መሪብያሌ ሳ ኢትዮጵያ መሪ አመነሙ ማቀቡ ገጌሱ ፊርማቺ ሱማፊ ኢፍቶሚነ ዱዳ ሳታሲሱን ሆጀቻ ከጅሩ ኮሚሽነር መላክ ወልደ ማርያም ዱበተኒሩ የሁሉንም ባለድርሻ አካላት ሐሳብ ያካተተን ያደ ቃሙሌን እምጭሳላለት ሁንዳ ሐመቹን ሁንድኑ አከርማት ጎኒ ወጅኖጅኑ ኢፍቶሚና ከቀቡ ታሲፍና ኩንሞ በዋቀብስም ታሲጀን ያብደን ከነከውም ስጎቹን ገረመሪ ትገሉ ኪኛንዱረ ይሮፍ ደንይር አማምቦ ደገሩ ገረዲመ ኢጆት ሴኑፍችቻ ዋንጅሩፍ ንኦፕሳ አጀና ያው ትንሽ ትግስ ያስፈልጋል መሪብያሌሳ ገጌሱ ኬኛንዱረቲ ሆጅበቆና ቆቢ ሐለጋሪቴን ገጌሳ ጅራ ከንጀደን ኮሚሽነር መላኩን ቆረኖሌ ከናንዱረታ ሲፈመን ከኡምሰጎቹን ሆጀቻ ጅራን ኢብሰኒሩ ሀገራችን ውስጥ የተጠኑ ብዙ ጥናቶች አሉ ቆረኖሌን ገረገራ ዋይ ወሊገልቴረቲ ገጌፈመን ንጅሩ ከናፍ ኢሰከነዲስኔ ኢሰብያላ ትረራና ጀቹሚቲ ንቱመተ ዋምባ ይቀምኑ ገሩ እትንፈየደምን ጀሪ ወንተረኩትን ቡስመሌ ከኑ አራርቱ ቀቡ ጀቹዳፍ ነረከደ ተኩማ ጃላፊ ወልደንደውቲ ከኑ ፊዱ ዋምባዬ ከንቀብኑ ኑመደ እኛ ውስጥ አለ ብዙ ነገር መሪብያሌ ሳገጌ ፈሙከሰቲ ኩታሊን ሐዋሳ አደዳ ሂርማና ከታይሰን ኮሚሽኒቺ ዋሚቸሳ ደበርሴራ